يدلي هوت لما مرات يمي فلقسو يتنبيت قال يسفلقوا مامي አንቺ ብዙ ጊዜ በህመም ሰልፍ ውስጥ አልፈሻል በህመም ሰልፍ ውስጥ አልፈሽ ዶክተሮች ነጫጭ ለበሱ ዶክተሮች ቀዶ ጥገና ለማድረግ ተዘጋጅተው ቢላ አዘጋጅተው ቢላ ሲያሳርፉ ሁሉ አያለው ሁለት ጊዜ ሁለት አይኗን አንገቷን ብዙ ጊዜ አንቺ አትሞችም አሜን በዚህ ሁሉ ሰልፍ ውስጥ የልጅሽን በረከት ታያለሽ አሜን እግዚአብሔር ካንቺ ጋር ነው አሜን እስራኤል ብዙ ጊዜ በጠላቶቹ ፊት ይወድቅ ነበር የሚገርመው ነገር ግን እግዚአብሔር አምላክ ከፈርዖን ሊታደገው ሲፈልግ በትንቢት መንፈስ የሚያወጣውን ሙሴ ላከለት ይህ ፕሮፌሰር ተወጣላችሁ አለ ወጡ እግዚአብሔር አምላክ የሚሰራው ልንገርሽ ዛሬ ከናንተ ቤት የሞትን መንፈስ ተራርጎ ያወጣል ምክንያቱም አይ ዶንት ኖ ዩ ግን ያንቺን አባት መቃብር ውስጥ አይዋለው አውነት ነው አባትሽ ሞቷል እናንተ ቤት አምስት ሰዎች አያለው አምስት ናቸው እናንተ ቤት ዓለምን አያለው ያንቺ እህት ናት ወደ አረብ ሀገር ለመሄድ ፈልጎ ፕሮግራም ያረገ ሰው አያለ እቴ ሰፊ እንጀራ ተዘጋጅቷል አንቺ አሜን አረብ ሀገርን የሚያነካካ አይደለም እግዚአብሔር ከዛ አዘልሎ የሚያሻገር አሜን እናንተ ቤት ሞት የለም ከዚህ በኋላ አሜን ሃሌሉያ ኃይሉ የሚባል ሰው ታውቃለ አባቴ ነው ሰው በብዙ ቻሌንጅ ውስጥ ያለፈ ሰው ነው በብዙ ነውጥ ውስጥ ያለፈ ሰው ነው የእግዚአብሔር መንፈስ ግን በአባቱ ቤት ያለውን ዘር ላይ የተቀመጠውን ክፉ መንፈስ ሰበረው ዛሬ ዳንኤል ማን ነው ዳንኤል አንተ ነህ ካናይ ፕሮፌሰር ከዚህ በኋላ የሚነካ ሁሉ ይባረካል ፕሮፌሰር በትንሽ ነገር ሚሊየነር የሚያረግ ቅባት ላይ ሆኖ ይመጣል ነገ እንደ ውሃ ሙላት ይዞ የሚመጣውን መከራ በዚያ አካሄድ ከቀጠሉ እርግጠኛ ነኝ እኔ ወድቃሉ ይላል ምክንያቱም ስለ ነገ እግዚአብሔር የሰጣቸው የትንቢት ተስፋ የለ ነገን ሲያዩት የደረቀ ነው ልምላሜ አይታያቸው እግዚአብሔር በዛ ውስጥ አልፎ እንዴት በድል እንደሚያቆማቸው ማየት አይችሉም የአሁኑን ድርቀታቸውን የአሁኑን ውድቀታቸውን የአሁኑን አለመቻላቸውን ነው የሚያዩት ስለዚህ በተሸነፈ ዓለም ይኖራሉ ዘነበች ማን ነች አንቺ ራስሽ ነሽ እግዚአብሔር አምላክ ታምራት እንደሚያደርግ ታምኛለሽ አምኜ ነው የመጣሁት ዛሬ የሚሆን ነገር አለ ብለሽ ነው የመጣሽ አለ ብዬ ነው የመጣሁት ሁልጊዜ አንቺ አይሳካልሽም አይሳካልኝ በግንኙነት አቅጣጫ ላይ ምንም ነገር ማይሳካልሽ ሰው ምንም ነገር አንዴ ገባሽ ማለት በቃ የሆነ ነገር ተበላሸ ማለት ነው የጀመርሽው ነገር አይሆንም ሰው እንደዚህ ሲያይ የተሳካልሽ ነው የሚመስሉ ግን አንቺ ነገር እንዳይሆንልሽ የተሰራ ስራ አለ የእግዚአብሔር መንፈስ ይሄንን ስራ ዛሬ ያፈርሳል አሜን ይሄ የያሹ መጎናጸፊያ ነው አዎ መጎናጸፊያ ነው ዛሬ ላይሽ ላይ ያረጋል አሜን አረፈደም አሁን ከዚህ ቀን ጀምሮ ይሳ ሃሌሉያ አንተ የተማርክበትን ትምህርት ቤት አያለሁ ትልቅ ትምህርት ቤት እዛ ጋር አንድ ትልቅ ሱቅ አየሁ ሱቁ ውስጥ ዳንኤል የሚባል ልጅ አለ የሚገርመው ነገር አንተ ስትወጣ ስትገባ ያይሃል አንዳንዶቹ ስም አውጥተውልሃል እዛ ትምህርት ቤት ልክ ለረዥም ሰዎች ቀውላላ እንደሚባል አይነት ስም ብዙዎቹ የሚያውቁ ሰዎች አሉ እዛ የተማርክበት ቦታ ኤቭሪ ታይም አንተ ስትወጣ ያንተን አሻራ የረገጥከውን እግር አሸዋ ዘግነው የሚወስዱ ሰዎች አሉ ምክንያቱም አንተ የሆንከውና የሚሆንል ነገር የተለያየ ነው አንተ የምታስበው ሌላ የምትሆነው ሌላ ኮቴ ላይ የተደረገውን የጨለማ የመርገም ስራ ነው ማፈርሰው ዛሬ ልክ ከዚህ ሰዓት ጀምሮ እግርን እለቀዋለሁ አሜን እዚህ አይደለም ምድር ትሻገራለህ ቤትም ስለሆነ ጥቂት ጊዜ ነው የሚጠብቀው ብያለሁ አሁንም እሻገራለሁ ጥሼ ይወጣለሁ ጥቂት ጊዜ ነው የምጠብቀዋል ሌላ ቲካማ ብዙ ቦታ ብዙ አገር በቃ የኔ ስለሚሆን አምናለሁ ጠንካራ የትንቢት የድል ቃል አፋችሁ ላይ ካለ ያ ቃል በጠላቶቻችሁ ላይ መገለጥ ሲጀምር ከዋክብት ለእናንተ መዋጋት ይጀምራሉ ለምን ካላችሁ የትንቢት ቃል ከሶስት ቀን በፊት ከባድ ጥል ተጣላ አይሲ አንድ አይደለም ሁለት አይደለም የተተከለ የጥይት እሩምታ አንተ ላይ ሲነሰነስ አያለሁ 32 ጥይት የያዘ ምክንያቱም በሞት የሚፈልጉ ሰዎች ከሶስት ቀን በኋላ ጀመሩ ምክንያቱም ያንተን አባት አያለሁ አሰፋ ምን ነው ያንተ አባት ነው አንተ 1 2 3 9 ቁጥር 3 እና 9 39 39 አመት እድሜ ያለው በ1977 የተወለድከው አንድ ትልቅ ገበያ አያለው ገበያ ውስጥ ሾልኮች አያለው ከብቶች አያለው የቀንድ ከብቶች ነጋዴ አያለው አንተ ነህ ካናይ ፕሮፌሰር አንተ አትሞትም እግዚአብሔር አምላክ የተወሰደውን የአዲስ አርጊው ያደረክበትን ነገር እያንዳንዷ ልጅ ላይ ታገኛለህ አሜን አንተ ከሰው ጋር አትጣላም በዚህ ምክንያትም ነፍስን አታጣም በእናንተ ቤት የሚሰራውን የሞት መንፈስ ሰብር ያለው የሚገርም የብልጽግና ክብር ሃሌሉያ በዘመን መካከል ንጉስም እንደሚፈልግ ጠላት እንደሚፈልግ እንዳይሆን የሚያደርገው ማን ነው ካላችሁ እግዚአብሔር በትንቢት መንፈስ የሚልክላችሁ የእግዚአብሔር ነብይ ነው